እና በቀጥታ ወደ አርባ ምንጭ እናቀናለን። ሀዋሳ አርባ ምንጭ። አርባ ምንጭ ታውቃታለህ? አዎ፣ በደንብ ባይሆን ያው በስራ አጋጣሚ በተለያየ አጋጣሚ ለመሄድ ሞክር ያለው ግን ታውቃታለህ። በተለይ በተፈጥሮ ሲነሳ የቱሪስት መስህቦች ሲነሱ አርባ ምንጭን አለማንሳት አንችልም። አርባ ምንጭ ስታነሳ ደግሞ አርባዎቹ ምንጮች እንደዚህ ኩልት ብለው የሚታዩበት ቦታ ነው። ከዛ ባሻገር ጥቅጥቅ ደን ያለበት ቦታ ነው። የአዞ ቦታዎች አሉና ብዙ ቱሪስቶች ወደ አርባ ምንጭ ሲመጡ እነዚህን መስህቦች ይመለከቷቸዋል። እውነት ነው፣ ሀገራችን ኢትዮጵያ ብዙ በርካታ የሚባሉ የቱሪስት መስህቦች ያሉባት ሀገር ነች እና እነዚህን የቱሪስት መስህብ ስፍራዎች ደግሞ ጠብቆ ማቆየት በራሱ ትልቅ ነገር ነው። ዛሬ እኛ ደግሞ ልናነሳ የወደድነው ስለ አርባ ምንጭ ነው። አርባ ምንጭ የተፈጥሮ መስህብ በተለይም የሀገር ውስጥ ቱሪዝም ሲነሳ ስሟ ከቀዳሚዎቹ ተርታ ይነሳል። ይህ ስሟን ደግሞ ከሚያስነሱ ቦታዎች ውስጥ በዛው ስፍራ ላይ የሚገኙት አርባዎቹ ምንጮች ናቸው። አዎ፣ እነኚህ ብቻ አይደሉም። በጣም ብዙ በተፈጥሮ መቼስ የታደለች ናት አርባ ምንጭ እና በጣም ለየት የሚያደርገው ደግሞ ይህን የተሰጠን ተፈጥሮ ጠብቆ ማቆየት ነው። ብዙ ከተሞች እንግዲህ ብዙ የሀገራችን አካባቢዎች ተፈጥሮ ያደላቸው የሆኑና ግን ተፈጥሮ መጠበቅ የማይችሉበት እድል ይፈጠራል እና አርባ ምንጭ ደግሞ ለየት የሚያደርጋት ይህንን ተፈጥሮ ጠብቃ መቆየቷም ጭምር ነው። ከዚህ ጋር በተገናኘ ነው በተከታይነት የምናነሳው ጉዳይ ፋሲካ እያሌው ባልደረባችን የሀገር ውስጥ ጎብኚዎች ደጋግመው የሚጎበኛትን አርባ ምንጭን በጣም ውቧን እንግዲህ አርባ ምንጮች ያሉባትን ውብ አካባቢ እንግዲህ መነሻ አድርጋ ተከታዩን ቅኝት አድርጋለች። የፋሲካን ቅኝት አብረን እንከታተል። ተፈጥሮን ውበትንና መስህብን በአንድ ላይ ከያዘችው አርባ ምንጭ ከተማ እንገኛለን። እንግዲህ ከተማዋ ከምትታወቅባቸው የቱሪስት መስህቦች አንዱ ደግሞ የነጭ ሳር ብሔራዊ ፓርክ ነው። ይህ ፓርክ የሜዳ አህያ ሀብቱ አንደኛው ነው የሚታወቅበት። እንዲሁም ደግሞ የተለያዩ የጫሞና አባያ ሐይቆች የአሳና አዞ ሀብቷም ይታወቃል። ከነዚህ አንዱ የሆነው የነጭ ሳር ብሔራዊ ፓርክ ውስጥ የሚገኘው አርባዎቹ ምንጮችን ደግሞ ዛሬ ልናስቃኛቸው ወደናል። አብራችን ቆዩ። ይህ ስፍራ እንግዲህ አርባዎቹ ምንጮች የሚገኙበት አመቱን ሙሉ እንደዚህ ኩልል ብለው ሳይደፈርሱ ጥርት እንዳሉ የሚፈሱበት ስፍራ ነው። እነዚህ ምንጮች እንግዲህ ከቱሪስት መስህብነታቸው ከተፈጥሯዊነታቸው ባለፈ ደግሞ መላውን የአርባ ምንጭ ከተማ ሕዝብ በየዕለቱ የሚያጠጡ ናቸው ማለት ነው። እንግዲህ እዚህ ስፍራ ላይ ሲመጡ እንደዚህ ኩልል ያለውን ውሃ ብቻ አይደለም የሚመለከቱት፣ ቱሪስቶች በቅጠል አድርገው ጠጥተው እንዲሁም በአዕዋፋት ዜማና በጫካው ድምጽ ደግሞ ተማርከው መንፈሳቸውን አድሰው የሚሄዱበት ስፍራ ነው። ይህንን ጸጥታ፣ ይህንን ሰላም፣ ይህንን መስህብ ፈልገው በየዕለቱ ቱሪስቶች ወደዚህ ወደ አርባዎቹ ምንጮች ይመጣሉ። የእውነቴ እንደምልሽ ገና ከመጀመሪያው ስገባ ነው በጣም ደስ ያለኝ እና ሁሉ ዛፎቹ፣ አረንጓዴነታቸው፣ እርስ በርስ መጠላለፋቸው፣ እዚህ ደግሞ ምንጮቹ ጋም ስደርስ በጣም የሚገርም ውሃ ነው። በቃ እነግርሽ አልችልም። እና በጣም ምንጮቹ በራሳቸው ውሃቸው ለየት ያለ ነው። ከሀይላንድ ውሃ እንኳን ያስንቃል። ሁለት ደግሞ አረንጓዴ ነገሩ በጣም ደስ ይላል። ጸጥታው ገመዳ ፍቃዱ እባላለሁ። አርባ ምንጭ የመጀመሪያ ጊዜ ነው ጉብኝት? አዎ፣ የመጀመሪያ ጊዜ ነው። እሺ፣ አርባዎቹ ምንጮች ደስ ይላሉ። ዛፎቹ፣ የተፈጥሮ ሌላ ቦታ በሰው ሰራሽ ነው፣ ይሄኛው ግን ጸጋውን ሳይለቅ ሳይነካ፣ ጥበቃው በጣም ጥሩ ነው። ይሄንን ሰው እንዳይነካ እንዳይበላሽ፣ ዲፎረስትሬሽን ላይ በጣም ተሰርቷል። በጣም ደስ ብሎኛል። ስለዚህ ህዝቡንም ኮሚኒቲ ማለት ነው አስተራሩ በጣም ማመስገን እፈልጋለሁ። ካልቸራቸውንም ብዙ ነገሩን እንደዚህ ተንከባክበው ጠብቀው እንደዚህ የሚያምር ቦታ ስላየው በጣም ደስ ብሎኛል። ይሄ እንደ ማንኛውም ዥዋዥዌ ሳይሆን የሀረግ ራሱ ሀረጉ በተፈጥሮ ተገምዶ እንደዚህ ወፍራም ሆኖ አይበጠስም።
አርባዎቹ ምንጮች እንግዲህ ይህ ስፍራ በነጭ ሳር ብሔራዊ ፓርክ ውስጥ የአርባዎቹ ምንጮች ውስጥ የሚገኘው ፉልቶ የተፈጥሮ አዳራሽ ነው። በዚህ አዳራሽ እንግዲህ የአካባቢው ማህበረሰብ የተለያዩ ስብሰባዎች፣ እድሮች እንዲሁም ደግሞ ሰርግም ለማከናወን እዚህ ስፍራ ላይ ነው የሚመጡት። ከዚህ በተጨማሪ እንግዲህ ጎብኚዎችም እዚህ ስፍራ ላይ ድንኳን ደኩነው ለማደር ሲያስቡ ይህንን ስፍራ ይመርጡታል። እነዚህ ሀረጎች ደግሞ በተፈጥሮ የተሰናሰሉ ሀረጎች ናቸው። እዚህ ጋር ቁጭ ብሎ ጎብኚዎች ፎቶ ለመነሳትም ይመርጧቸዋል ማለት ነው። እኛም ፎቶ እንነሳ። ፉልቶ አዳራሽ የተባለበት ምክንያት አርባዎቹ ምንጭ የሚገኙበት ቦታ ስለሆነ ፉልቶ ማለት ምንጭ ማለት ነው። በእኛ በጋሙኛ ቋንቋ ፉልቶ ማለት ምንጭ ማለት ነው። የምንጭ አዳራሽ ነው። ምንጮቹ ዙሪያው ምንጮቹ አሉ። መሀል ላይ ይሄ አዳራሽ በተፈጥሮ እንግዲህ እንደምናየው ሰው ያዘጋጀው ቦታ አይደለም፣ ተፈጥሮ ያዘጋጀው ነው። ግንዱ ራሱ ዛፍ ስለማይቆረጥ በራሱ ጊዜ ዛፉ አርጅቶ በሚወድቅ ጊዜ የመቀመጫ አገልግሎት ነው የሚሰጠው። እነዚህ ሀረጎችስ? እነዚህ በጣም አስገራሚ ዛፎች ናቸው። የተለያየ ግንድ ነው። አንድ ወጥ ሆኖ ተገናኝቶ አንድ ላይ ተጠላልፎ ያሁን አንድ ሀረግ ነው። አዎ፣ ይሄ ሀረጋውን በጣም አስገራሚ ነው። ወጥ ሀረግ ነው፣ የማይበጠስ አንዱ ከአንዱ የተጠላለፈ። ለእንግዶች ደግሞ መዝናኛ ጅዋጅው የሚጫወቱበት የተፈጥሮ ሀረግ ነው። ወደዚህኛው ዛፍ ስንመጣ ደግሞ ይሄ እዚህ ጋር አለ አንድ ዛፍ። ይሄ ዛፍ ስሩ እዚህ ጋር ነው ያለው፣ እንደምናየው ማለት ነው። ስሩ እዚህ ጋር ነው ያለው። ይሄ ዛፍ ተነስቶ ከዚህ ይሄድና ያንን በስቶ ወደ ሌላኛው ዛፍ ይገባል። እዚህ ጋር ይሄኛው ዛፍ ደግሞ ይሄ ዛፍ ከዚህኛው አሁን ይሄ ስሩ እዚህ ጋር የተለያየ ስር ነው ያለው። ግን እዚህ መሀል ላይ ስናየው እነኚህ ዛፎች አንድ ላይ ተጠላልፈው ወይም ውስጥ ለውስጥ ተገናኝተው አንድ ወጥ ዛፍ የሆነበት ሁኔታ አለ። አንድ ላይ ከተለያየ ስር ከተለያየ ግንድ ተነስቶ አንድ የሆነበት ሁኔታ የምናይበት ስለሆነ ፍቅር ዛፍ ብለነዋል። ይህ ስፍራ እንግዲህ የነጭ ሳር ብሔራዊ ፓርክ ውስጥ የሚገኘው አርባዎቹ ምንጮች ተጠራቅመው እዚህ ጋር ተፈጥሯዊ የውሃ ዋና ገንዳ ሰርተዋል። የአካባቢው ማህበረሰብ ወጣቶች እንዲሁም ደግሞ ቱሪስቶችም ሲመጡ እዚህ ጋር ከጉብኝት በኋላ ራሳቸውን በዋና ቀዝቀዝ የሚያደርጉበት መንፈሳቸውን የሚያድሱበት ስፍራ ነው። በተፈጥሮ ያለው እዚህ አካባቢ በብዛት የሚማርክ የቱሪስት መስህቦች የሚገኙበት አካባቢ ጦጣ፣ ዝንጀሮ፣ ጉሬዛዎች፣ ከርከሮ፣ ጅብ፣ ዲፋርሳ የሚገኝበት አካባቢ ሲሆን ለጭርት፣ ለኪንታሮት፣ ለሆድ ቁርጠት የሚሆኑ የዛፍ አይነቶች አሉት። ቱሪስቶች ጎብኝቶ ሲሄዱ ከፍተኛ እጅግ በቃ ተደስተውና የሚስብ አካባቢ ነው ብሎ አመስግኖ ነው የሚሄዱት። ይሄ የለን አንደኛ መዝናኛ አይነት ነው የሚያየው፣ ሁለተኛ ስራም ነው። ተፈጥሮን ያው ጠንክረን እየጠበቅን ስለሆነ ጥበቃው በጣም ጥሩ ነው ብዬ የሰራው ነኝ። ይሄን ጥዬ ቢወጣ እንግዲህ ይሄን ተመልሼ የሚያገኝ ስለማልመስል ይሄን ጭራሽ የዚህ ፍቅር እንደማይለቅ ይመስለኛል። እንግዲህ ዛሬ አርባ ምንጭ ላይ አርባዎቹ ምንጮች ውስጥ የነበረን ጉብኝት ይህንን ይመስላል። እንግዲህ ተፈጥሮ በሰው ሰራሽ ጥፋቶች ካልጠፋ ተጠብቆ ከቆየ ምን ያህል ውበቱን ይዞ መቆየት እንደሚችል ያየንበት አካባቢ ነው። ተፈጥሯዊነቱን ጠብቆ የሚቆይ ሀብት ደግሞ ጎብኚዎቹንም በየጊዜው መሳብ እንደሚችልም ተመልክተናል። የነበረው ቆይታ እጅግ አስደሳች ነበር። እናንተም መታችሁ እንድትጎበኙ እንጋብዛለን።